በዚህ ቻናል ውስጥ የምትጠቀሙት በሙሉ እንኳን ደስ አላችሁ። ለዚህ ቀን ማየት መልካም ነው። አሁን በሌላ በኩል የምንማረው ለበርገር ዳቦ አሰራር ነው። ለበርገር ዳቦ አሰራር እንዴት እንደምገባ ነገር በሌላ በኩል ነው የምትማሩት። አሁን እኛ ተምረን አንድ ደረጃ እንለውጣለን ስንካላችሁ አሁን እኔ የምለውን በጥሞና ታዳምጣላችሁ ወይ ማየት ከፈለጋችሁ በዩቲዩብ ገብታችሁ መጠቀም ትችላላችሁ። አሁን ወደ በሌላ በኩል ያለው እኔ ያዘጋጀው የበርገር ዳቦ አሰራር ነው። ወደ አሰራሩ ጋር እንመለስ። አሁን እዚህ ጋር ያለው ይሄ ይስት ነው። ይሄ ሱገር ነው። ይሄ ደግሞ ጨው ነው። ይሄ ጨው ምን ያክል የሚገባው፣ ይሄ ሱካር ምን ያክል የሚገባው፣ ይሄ ይስት ምን ያክል የሚገባው በእኔ በኩል ነው የምታዩት። አሁን እንጀምር ነው። በዚህ ሱካር ምን ያክል ግራም የሚገባ እዚህ ጋር ነው መለኪያ ማለት ነው። መለኪያ 220 ግራም 220 ግራም መለኪያ ነው። ደግሞ ዱቄቱ ገብቷል። ዱቄቱ ውስጥ ነበረ። ዱቄቱ 2 ኪሎ ግራም ነው። 2 ኪሎ ግራም። አሁን ይስቱ እዚህ ጋር አለ 6 ማንካ ነው አጠቃላይ ማለት ነው። 6 ማንካ ነው። አሁን ወደ ጨው እንሄዳለን። ጨው ደግሞ ሙሉ 1 ማንካ ግማሽ ይሆናል። ትንሽ ከዛ በኋላ አሁን የምቀራው አንድ ነገር ነው። እቺ ዘይት ወይ ኦይል ይባላል በእንግሊዝኛ ማለት ነው። እሱ ደግሞ ይሄ ነው መለኪያው። ደግሞ እሱ በዚህ ጋር ይገባል። አሁን እንቁላል ይቀራል። እንቁላል ከገባ ማለት ሚክስድ ማሽኑ ማለት ነው እንቅስቃሴ ይጀምራል። ደግሞ ይሄ እንቁላል ነው። እንቁላል ሁለት ይገባል። 2 ገብቷል። ከዛ በኋላ የሚቀረው ማሽኑ መከፈት ብቻ ነው። ከዛ በኋላ ውሃ አሁን ይሄ ትንሽ ደቂቃ ውሃ ከተቀላቀለ በኋላ ማሽኑ ሚክስድ እያደረገ ነው። ሚክስድ ካደረገ በኋላ ውሃ ያስፈልጋል። ውሃ ይገባል። አሁን ውሃ ገብቷል። ውሃ 160 ግራም ውሃ እየጨመርክ አውራው አሁን ደርሷል። ሚክስ ይሆናል። ከዛ በኋላ ይወጣል። ይህ ማሽኑ አሰራሩ ራሱ አንድ እንትን አጥና ኮሽቲ ያኮቡ ምጣዳን ዳልታ
እና ወደዛ ይህም የምንሰራበት ቦታ ነው። በርገሩ ማለት ነው። ማትረ ይዘናል። ተጀምሯል። አሁን ወደ በርገሩ አሁን ወደ ሽያጭነቱ እየካሄደ ነው። አሁን በርገሩ መውጣት ዳቦ ዱቄት ወይ ልጡ ማለት ነው 220 ግራም 220 ግራም በዚህ ነው የሚያውቀው። ያው 220 ግራም ነው። እዚህ ጋር እንደዚህ ስናደርግ እንሰራለን። አብሮ ከኔ ጋር የምትማሩ እያላችሁ አሁን በርገሩ ማለት ነው። በርገሩ ዳቦ ወደ ሻጭነት እየተለወጠ ነው። አሁን የምናደርገው እንደዚህ ሆኖ ይቀመጣል። ከዛ በኋላ መኮፈሻ ቤት ይገባል። ከዛ በኋላ ዳቦ ነው ይወጣል። የሚቀረው ነገር ብዙም ስላለ አሁን ይሄን የምጠቀምበትን መንገድ ብቻ ባጭሩ አሳያለሁ። ይኸው በቀላሉ ማለት ነው በርገሩ ዳቦ ተሰርቷል ማለት ነው። አንድ ጊዜ ማለት ነው ድምፁ ግን ያው ደግሞ ትንሽ ርቀት ሰተን ነው እኮ የምናስቀምጠው። በኋላ በራሷ ጊዜ ኩፍ ታደርጋለች፣ ይጠጋል። አሁን ጨርሰናል። ወደ ኦቭን ቦታ ወስዳለሁ። ከኦቭኑ ከገባ በቃ ዳቦ ነው ይወጣል። በርገር ዳቦ ይባላል። በርገር ዳቦ ሆኖ ይወጣል። ኦቭኑ ያው እቺ ነው። ተናገረው። አሁን ደርሷል። 30 ደቂቃ ከቆየች በኋላ ወደ ኦቭኑ ውስጥ ይገባል። ከዛ በኋላ ማብራቷን አብራ። ከዛ በኋላ ማብራት ይዘጋ። ከዛ በኋላ አሁን ስንት ደቂቃ ይቆያል? ስንት ደቂቃ ይቆያል? አሁን ቢያንስ 20 ደቂቃ ይቆያል። አሁን ደርሷል። ዋው በጣም ያምራል ዳቦ። ያምራል። ጎሽ አሪፍ ነው ዳቦ ሳምሪ ይገባል። ሻምቡ ዛሬ መጨረሻ ላይ ምስጋና አለ። የምንማረው ካሜራማን ይሄን ይመስላል።
በሌላ ቀን እስክንገናኝ መልካም ቆይታ። ዳቦ አሰራር ነው። ቻው ቻው። በዚህ ዙሪያ አስተያየት ምናምን ካላችሁ አስተያየት አቅርቡ። እናመሰግናለን። ገና